ሰላም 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 ክብራትና ክብራን ወደ ቻናሌ እንኳን በሰላም መጣችሁ ለማዛገኝ ጌችን የዛሬ ቪዲዮ ደግሞ የሆነ ፊልም አለ እሱ ነው ሪአክት እናደርገው ማለት ነው ከዛ ወደ ቪዲዮ እንግባ ማለት ነው ሰላም ሴራንን ዛሬ ለየት ያለ ፊልም አብረን እናያለን ርዕሱ The Real Evidence ላፕቶፕ የተሰኘ ሲሆን አጫጭር ፊልም ምድብ ውስጥ የሚገኝ ፊልም ነው ዘና ፈታ በሉበት ይመቻችሁ ፊልሙ ሲጀምር ቢሮ ውስጥ የተለያዩ ቅጥረኞች የተሰጣቸውን ስራ እየሰሩ ያሳየናል አንዳንዶቹ ወረቀት ላይ እየጻፉ ሲሆን ሌሎች ደግሞ ላፕቶፕ ላይ እየሰሩ ይገኛል መነጽር ያደረገ አንድ ሰው ላፕቶፑ ላይ እየሰራ ያለ አይኑ ፊቱ የነበረ ግድግዳ ላይ ያርፋል ያየው ነገር ግራ ስላጋባው መልሶ መላልሶ አንዴ ላፕቶፑን አንዴ ግድግዳውን ያያል በሚያስገርም ሁኔታ የላፕቶፑ የማውስ መጠቆሚያ ከላፕቶፑ ወጥቶ ግድግዳው ላይ ያርፋል ሰውየው የሚያየውን ማመን አልቻለም የላፕቶፑን ተች ፓድ ሲነካውና ሲያንቀሳቅሰው ግድግዳው ላይ ያለው መጠቆሚያ ይንቀሳቀሳል ይህን ካየ በኋላ በአግራሞት የተሞላ ፈገግታ ፊቱ ላይ ይነበባል አጠገቡ ያሉት ሰዎች ይህን አይተው ከሆነ ብሎ ዞር ዞር ይላል ከዛ ሰውየው የሚታየውን የማውስ መጠቆሚያ ተጠቅሞ ሌሎች ነገሮችን መነካካት ቢጀምር ምን እንደሚሆን ማወቅ ይፈልጋል መጠቆሚያውን ከግድግዳው ወደ ታች አውርዶ ወደ ላስቲክ ውሃ መቅጃ ይወስደዋል ከዛ የላፕቶፑን ተች ፓድ ተጠቅሞ ክሊክ ሲያደርገው የላስቲክ መጠጫው ወድቆ ውስጡ የነበረው ሻይ ይደፋል ይህን ያጠገቡ የነበሩት ሰራተኞች ሐሳባቸው ይሰረቃል ሲያፈጡበት ይቅርታ ይጠይቅና ጠረጴዛውን ማጽዳት ይጀምራል ያሰበው ነገር በመሳካቱ ትንሽ የተደሰተ ይመስላል ከዛ አጠገቡ ያሉ ሌሎች ነገሮችን ማየትና መፈለግ ይጀምራል አጠገቡ የሆነ ወረቀት ሲያስተውል ማውሱን ወደዚያ ይወስደዋል መጠቆሚያው ወረቀቱ ላይ ሲደርስ ወደ ጽሑፍ መጻፊያ ከርሰር ይቀየራል ወረቀቱ ላይ የተጻፈው የቅጣት ጽሑፍ ሲሆን ሰውየው በተደጋጋሚ ስራ ስላረፈደ ከደሞዙ ላይ ገንዘብ እንዲቀነስ የሚያዝ ጽሑፍ ነው ሰውየው ወረቀቱ ላይ ክሊክ ያደርግና አንድ አረፍተ ነገር ያጠፋል ከዛ አለቃውን የሚሳደብ ጽሑፍና ተጨማሪ ደሞዝ እንዲሰጠው የሚናገር ጽሑፍ ይጨምርበታል ይሄን ካደረገ በኋላ ወረቀቱን በእጁ ይዞ መሳቅ ይጀምራል ሳቁ አካባቢው የነበሩትን ሰዎች እየረበሸ ስለነበር በድንጋጤ ዝም ይላል ደብዳቤውን ካየ በኋላ ውስጡ በደስታ ይሞላል እነዚህ ነገሮች ከመከረ በኋላ ሰውየው ከክፍሉ ይሄን ግራ የሚያጋባ ላፕቶፕ ይዞ ይወጣል ወደ ሌላ ክፍል ለመሄድ ያሰበ ባለበት ጊዜ አንድ ክፍል ውስጥ አንዲት ልጅ እየሰራች ይመለከታል እንዲታየው በማሰብ ፊት ለፊቱ የነበረው ወንበር ጋር ቁጭ ይላል ከዛ ላፕቶፑ ላይ የግሉን ስራ እየሰራ ይመስልና በድብቅ እሷን መከታተል ይጀምራል ሰውየው ቀስ ብሎ የማውሱን መጠቆሚያ ከላፕቶፑ አውጥቶ በጠረጴዛው በኩል አድርጎ ወደ እሷ ክፍል ይወስደዋል የእርሷ ጠረጴዛ ላይ እየወሰደው ያለ ልጅቷ አጠገቧ የነበረው ሌላ ጠረጴዛ ላይ ወረቀት ለማንበብ ዞር ስትል ቀሚሷን ያየዋል ተንኮለኛ የሆነው ይህ ሰው ማውሱን ወደ ቀሚሷ ወስዶ አንዴ ይነካዋል ይህኔ ልጅቷ ደንግጣ ትነሳና ወደ ሽንት ቤት እየሮጠች ትሄዳለች ባገኘው አጋጣሚ ቀጥታ ይሄን ለማድረግ ማሰቡ የሚያሳዝን ነገር ነው ቢሮ ውስጥ ይህን ሁሉ ካደረገ በኋላ ይወጣና ከሁለት ሴቶች ጋር ቆሞ እያወራ የነበረው ጓደኛው ጋር ይሄዳል በአስቸኳይ ሊነግረው የሚፈልገው ሚስጥር ስላለ አሁኑኑ እንዲመጣ ያደርገዋል ጣራ ላይ ሄደው ያየውን አዲስ ግኝት ያሳየዋል ከላይ ሆነው እያዩ አጠገባቸው የነበረውን የባንክ ስም ይቀይረዋል በዚህ አዲስ ነገር የተገረመው ጓደኛው አጠገባቸው የነበረ ሌላ መኪና አሳይቶት የሆነ ነገር እንዲያደርገው ይጠይቀዋል ሰውየውም እንዳለው መኪናው ላይ ይጠቁምና መጠኑን አሳንሶ መጫወቻ አሻንጉሊት እንዲመስል ያደርገዋል ጓደኛው በዚህ ግኝታቸው በጣም ከመደነቁ የተነሳ በስሜት ተጋግሎ ትልቅ እድል እንደሆነ ማውራት ይጀምራል ይህ ማለት ለእኛ ገደብ የሌለው አጋጣሚ ነው የሚፈጥርልን አሁን እኮ የፈለግነውን ማድረግ እንችላለን ማለት ነው ይላል ጓደኛው ይሄን እያወራ ባለበት ሰዓት ሰውየው በላፕቶፑ ሌላ አፕሊኬሽን ይከፍትና ፊት ለፊታቸው ይታያቸው የነበረ ግድግዳን ኮፒ አድርጎ አጠገቡ የነበረ መስኮት ላይ ፔስት ያደርጉታል መስኮቱም እያዩት ይጠፋል ጓደኛው ይሄንን ሲያይ በጣም ይደነቅና ማንኛውንም አፕሊኬሽን ከፍተን የፈለግነውን ማድረግ ከቻለን እኮ በቃ አምላክ እንደሆነ እንቆጠረው ይለዋል ይሄን ሁሉ በስሜት ሆኖ እያወራለት ባለበት ሰዓት ሰውየው በፍርሃት ስሜት ሆኖ እየሰማው ይገኛል ጓደኛውም ማውራቱን ይቀጥልና ባንክ ሄደን ለማናጀሩ ፎቁን እናጠፋዋለን ብለን አስፈራርተ ነው የፈለግነውን ገንዘብ እንዲሰጠን ማድረግ እንችላለን ገንዘባችንን ከተቀበልን በኋላ ደግሞ ለማንም እንዳይናገር ፎቁን ሙሉ በሙሉ እናጠፋዋለን እያለ ያወራል ሰውየው ጓደኛው ያመጣው ባለው ሐሳቦች ደስተኛ እንዳልሆነ በፊቱ እሺ እንግዲህ እናንተ እንደዚህ ቢሰጣችሁ ምን ታረጋላችሁ ኮሜንት ላይ አሳውቁኝ ማለት ነው መመልከት እንችላለን በዚህ ሰዓት መሬት ላይ የመኪናው ባለቤት ሲመለስ መኪናውን ያጠዋል ሆኖም ጎንበስ ሲል የሱን መኪና የሚመስል መጫወቻ ያገኛል
ይህ የሆነ ባለበት ሰዓት ጓደኛው እስካሁን ምን ማድረግ እንደሚችሉ እየዘረዘረና ክፉ እቅዶቹን እያወራ ይገኛል። ማንኛውም ፖለቲከኛ ወንጀለኛ ወይም ፖሊስ ጋር ብንሄድ ሁሉም ይፈሩናል ደግሞም ይታዘዙናል ይላል። ሰውየው አሁን በሚነሱት ሐሳቦች በጣም ፍራቻ ስላደረበት ላፕቶፑን ማየት ይጀምርና ሰሌክት ማድረግ ያማራጩን ይነካውና መጠቆሚያውን የጓደኛው አካል ላይ ይወስዳል። ጓደኛው ይሄ የሆነ እንዳለ ስላላወቀ ማውራቱን እንደቀጠለ ነው። እንደውም እየባሰበት መጥቶ ወደ ሀገራችን መከላከያ ሰራዊት ሄደን ሁሉንም ዲሌት ማድረግ እንችላለን እያለ ማውራቱላ ጀምሯል። ሰውየው የጓደኛውን ሰውነት ሙሉ በሙሉ ሰሌክት ለማድረግ ይሞክርና ኮንትሮል እና ኤክስን ይነካል። ይህም ማለት ሰውየውን ሙሉ በሙሉ እንዲጠፋ ያደርገዋል ማለት ነው። ልክ ይህንን ሊያደርግ ሲል ጓደኛው በስሜት እያወራ ስለነበር ድንገት እጁን ሲያወናጭፍ እጁ ሰሌክትድ ከሆነው ቦክስ ይወጣል። ሰውየውም ከት ሲያደርገው አካሉ ሲጠፋ እጁ ግን ተቆርጦ ይወድቃል። ሰውየው እየሆነ ያለውን በድንጋጤና ግራ በመጋባት ሆኖ እየተመለከተ ይገኛል። የተቆረጠው እጅ ደግሞ ፎቁ ስር የነበረ መኪና ላይ ይወድቅና ደም በደም ይሆናል። የተቆረጠው እጅ መሬት ላይ ወድቆ ባለበት ሰዓት ሰዎች መሰባሰብ ይጀምሩና የሆነውን ነገር በድንጋጤ ይመለከታሉ። ፖሊስ ወይም አምቡላንስ እንጥራ እያሉ ባለበት ሰዓት ሰውየው ወደ ታች ማየት ሲጀምር የተሰበሰቡት ሰዎችም ያስተውሉትና አንተ ነህ ይህን ያደረግከው እያሉ ይከሱታል። ፖሊስ ጠርተው እንደሚያሳስሩት እያወሩ ወደ ታች እንዲወርድ ያዙታል። ሰዎች እሱ ላይ መጮህ ሲጀምሩ ሰውየው መደናገጥ ይጀምራል። ላፕቶፑን መነካካት ይጀምርና አንድ አፕሊኬሽን ከፍቶ እታች ሰዎቹ የተሰበሰቡበትን ስፍራ በሙሉ ሰሌክት ያደርገዋል። ከዛ ሁሉም እየጮሁ ወደ እርሱ እየጠቆሙ እያለ እነርሱንም ከት ያደርጋቸውና ሁሉም መኪናውንም ጨምሮ ይጠፋሉ። ሰውየው ይሄን ካደረገ በኋላ ሁሉም በመጥፋታቸው ተደናግጦና ግራ ተጋብቶ ዞር ዞር ይላል። ትንፋሽ እያጠረው ያደረገውን ነገር እያሰበ ላፕቶፑን ይዘጋዋል። ይህ ሁሉ ነውጥ ከተፈጠረ በኋላ ከስራ ቦታው ይወጣና መራመድ ይጀምራል። በአንድ እጁ ላፕቶፑን የያዘ ሲሆን በሌላው ደግሞ ቦርሳውን ይዟል። ያደረገውን ነገር ሰው አይቶብኛል ብሎ ስለፈራ አንዴ ፊት አንዴ ኋላ እያየ እየተራመደ ይገኛል። ወዲያው አንድ መኪና ሲመጣ ያስቆመዋል። ሰውየው ክሬሚን ወደሚባል ቦታ እንዲወስደው ሲጠይቀው ሹፌሩ መንገድ በጣም ስለተዘጋጋ መሄድ እንደማይፈልግ ይነግረዋል። ሰውየው እንዲወስደው እየለመነው የፈለገውን ገንዘብ እንደሚከፍለው ቢነግረውም ሹፌሩ ይቅርታ ጠይቆት መንዳት ይጀምራል። እየሄደ ያለ ሰውየው ላፕቶፑን ለመክፈት ይሞክራል። ሆኖም ምንም ሳያደርግ በፊት ሹፌሩ ካይኑ ይሰወራል። የመጨረሻው ትዕይንት ላይ ሰውየው እየተራመደ ባለ ሰዓት አጠገቡ የነበሩ ትልቅ ፎቆች ላይ የማውስ መጠቆሚያ ሲዟዟር ያሳየናል። የማውስ መጠቆሚያው ከእርሱ ላፕቶፕ ይበልጥ የገዘፈ ሲሆን ይህን ሲያይ ሰውየው በፍርሃት መርበትበት ይጀምራል። ወደፊት ሊሄድ ሲል የማውስ መጠቆሚያው ወደ እርሱ እየጠቆመ ፊት ለፊቱ ተቀምጧል። የሰውየው ፍርሃት በእጥፍ ጨመረ። ወደ ኋላ ቀስ እያለ ለመሄድ ሲሞክር ማውሱም ወደ እርሱ ይጠጋና ሙሉ ሰውነቱን ይሸፍነዋል። ከዛ ወደ ሰማይ ቀና ብሎ ሲመለከት ማውሱ ክሊክ ያደርግና ሰውየው ወዲያው ሞቶ መሬቱ በደም ይሞላል። ይህም ያሳየን ከእርሱ በላይ ኃይል ያለው አካል እንዳጠፋው ነው። ይህን ካደረገ በኋላ የማውሱ መጠቆሚያ ከዓይናችን ሲሰወር አሳይቶን ፊልሙ ያልቃል። የፊልሙ ዋነኛ መልእክት ካርማ ስለሚባለው ነገር ወይም የዘራኸውን ያንኑ ታጭዳለህ ስለሚባለው መርህ ነው። ሰው ምንም ያድርግ የትም ይሁን በምድር ላይ የዘራውን ነገር ያንኑ እንደሚያጭድ ያስተምረናል። ቪዲዮ ከተመቻችሁ እነዚህም ስለሚመቻችሁ ገብታችሁ ያቸው። እሺ እንግዲህ የዛሬ ቪዲዮ ይህን ይመስል ነበር። ተመቻችኋል ብዬ አስባለሁ። ያው ተምራችሁበታልን ብዬ አስባለሁ። ያው መንቶ መስራት ራስን ነው የሚጎዳው የሚል ነው እንግዲህ ይመስለኛል የፊልሙ ርዕስ። ካርማ የሚባለው ያው ለሱ ያደረግ ነው እኛ ጋር መምጣቱ አይቀርም። መጥፎ ነገር ካደረገ እኛ መጥፎ ነገር ይገጥመናል የሚለው ነው። ብቻ የዛሬ ቪዲዮ ይህን ይመስል ነበር። ጌች ነበርኩኝ። ነገ በሌላ ቪዲዮ እመጣለሁ። የዛሬን ግን ፒስ ኤንድ አውት።